ሰላም እንዴት ናችሁ? እንኳን ወደ ላይ ቪዲዮ በሰላም ተመለሳችሁ። በዛሬው ቪዲዮ ቀላሉ አፕሊኬሽን መስራት እንደምትችሉ ነው ማለት ነው። በስልካችሁ መጀመሪያ ስኬችዌር የተባለችውን አፕ ማውረድ አለባችሁ ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ ስኬችዌርን እንከፍተዋለን። ከዛ ታች ያለችውን የፕላስ ምልክት እንጫንና አፕሊኬሽኑን ስም እንሰጠዋለን። ካላንደር ለምሳሌ ካላንደር ብለን እንጽፋለን። ያው ቱቶሪያሎች ከዚህ በኋላ እሰራላታለሁ ማለት ነው። የራሱን የቻለ ፕሌሊስት ለመስራት እሞክራለሁ። ስለዚህ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ። ከፈለጋችሁ እዚህ ጋር ፎቶ መርጣችሁ ማስገባት ትችላላችሁ። ይሄ ግን ቴስት ስለሆነ ክሬት አፕ እንለዋለን ማለት ነው። ከዛ በኋላ ቀጣዩ ስቴፕ የሚሆነው የፈለግነውን ነገር እዚህ ጋር እንደምትመለከቱት ሊስቶች አሉ ማስገባት ነው ማለት ነው። ከዛ ሊኒየር ሆሪዞንታል የሚለውን እናስገባለን። ከዛ ሊኒየር ሆሪዞንታል ካስገባን በኋላ ቴክስት የሚለውን እናስገባለን። ወይም ማለት ቴክስት ቪው የሚለውን ካስገባን በኋላ ሲኦል እንለዋለን ማለት ነው። ቴክስት ቪው ላይ እዚህ ጋር ዌልካም እንጽፋለን። ከዛ ቴክስቱ ላይ ደግሞ እዚህ ጋር ኤዲት አድርገን ቴክስት ቪው የሚለውንም እንደዛው እንዲያስታውቀን ነው ማለት ነው። ቀጣይ ዌልካም ብለን እንጽፋለን፣ ሴቭ እንለዋለን ማለት ነው። የቴክስቱን ከለር ከፈለግን እዚህ ጋር መቀየር እንችላለን። ዲፕ ኦሬንጅ እናድርገው፣ ባክግራውንድ ዋይት፣ እዛ እንደዚህ እናደርግና እንሰራዋለን ማለት ነው። ከዛ በኋላ ቀጣዩ የሚሆነው ካላንደር ስለሆነ እየሰራን ያለ ነው። ቀጣይ ግን ካላንደር ቪው ለመምጫ ነው። ኮምፖነንት እንገባለን፣ አድ እንለዋለን። እንደምትመለከቱት እዚህ ጋር ያመጣልን ካላንደር የሚለውን እንጫናለን። ከዛ ኢንተር ኮምፖነንት ኔም የሚላል ኮምፖነንት ኔም ዝም ብለን ካል ነው ይበቃል። 3 ሌተር ስለሚል ማለት ነው። እና አዲስ ኮምፖነንት ተፈጥሮልናል ማለት ነው። እዚህ ጋር ያስጨን ኮምፖነንት ዲስፕሌይ የለም ነው አቬሌብል ቱ አድ ይላል። ካላንደራችን አለ ማለት ነው። ከዛ እዚህ ጋር ካላንደር ቪው የሚለውን ወስደን እናስገባዋለን። ከዛ በቃ ቀጣይ የሚሆነው ካስገባን በኋላ ኢቨንት ላይ እንሄዳለን። ቪው የምትለውን እንጫናታለን። ከተጫና በኋላ ፕላስ የሚለውን እንጫንና እዚህ ጋር ካላንደር ቪው የሚለውን እንጫናለን፣ አድ እንለዋለን። ከዛ ካላንደር ቪው የሚለውን እንጫንና እንከፍታለን ማለት ነው። ቪው የሚለው ላይ ስንሄድ ወርታስ ስንሄድ የቱ ጋር ካላንደር የሚል መምጣት አለበት። አዎ ካላንደር ቪው የሚል አለ። ሴት ዴት እንለዋለን። ሴት ዴት ካልነው በኋላ የቱን ነው የምትጫኑት? ጋር ካላንደር ቪው ከታች ያለውን እንጫነዋለን። ከዛ ሰሌክት ዊጀት ይላል። ካላንደር ቪው ብለን ጫና ሰሌክት እናደርገዋለን። እዚህ ጋር የፈለጋችሁትን ማድረግ ትችላላችሁ። ከዛ እንደዚህ አድርገን እናስገባለን ማለት ነው። ቀጣይ ባክ እንለዋለን፣ ቀለል ባለ መልኩ ማለት ነው። ከዛ እዚህ ጋር ራን ስንለው ይመጣልናል። እስከዛ ድረስ ቫሪያብል ኔምስ ምናምን እዚህ ጋር አስገባለን የፈለግነውን ነገር። ከዛ በኑ ማለት ነው የምናስገባው።
ሬንደር እስኪያደርግልን ድረስ እንጠብቃለን ማለት ነው። ዲኤክስ ኢዝ ራኒንግ ያለ ነው። ትንሽ ጊዜ ይፈጃል። ይገር ያመጣልናል። ኢንስታል እንለዋለን አፕሊኬሽናችንን። ኦፕን ስንለው ይሄው ካላንደራችን ተሰርቷል ማለት ነው። ካላመናችሁ እዚህ ጋር እንሄድና ማየት እንችላለን። ይሄው አዲስ አፕ ፈጥሯል። እዚህ ጋር ካላንደር የምትለው መታለች ማለት ነው። ካላንደር እንከፍታለታለን። ይሄው ካላንደር የሚለው አፕ ይሄው እዚህ ስንከፍተው መጥቶልናል ማለት ነው። ይሄንን ነው። ከዚህ የተለየ ነገር የለውም። ያው በቀጣይ ቪዲዮ ደግሞ ሌሎች አፖችን እንዴት እንደምንሰራ አሳያችኋለሁ። የቀጣይ ቪዲዮ እንዳያመልጣችሁ ከፈለጋችሁ ሰብስክራይብ ማድረግ እንዳትረሱ። ከጎን ያለችውን የደወል ምልክቷን ኦን አድርጓት። ቪዲዮ ከተመቻችሁ ላይክ አድርጉ። በተረፈ ኮሜንት ላይ ያልገባችሁ ነገር ካለ ጠይቁኝ። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።